የወቅቱ የህዋት ኢሃዲግ መራሹ አገዛዝ ራሱን የመለወጥ አቅሙ ስለተሳነው ለአገሪቱና ለአካባቢው መጻይ እድልና ሰላም ሲባል ኢሃዲግ እጁን ለሽግግር የሥርዓት ለውጥ እንዲሰጥ ሲሉ አንድ ያገዛዙ የቀድሞ ከፍተኛ ባለስልጣን ሰሞኑን ጥሪ ማቅረባቸው ተሰምቷል። የቀድሞ የኦሮሚያ ክልላዊ መንግስት ፕሬዝዳንት የካቢኔት ሚኒስተር የመንገድና የኮሙኒኬሽን የሳይንስና ቴክኖሎጂ እንዲሁም የሲቪክ ሰርቪስ ሚኒስተር የነበሩት አቶ ጂኖዲን ሳዶም በወቅታዊ የኢትዮጵያ ፖለቲካዊ ቀውስ ዙሪያ ያቀረቡት መጣጥፍ የቃኘው አፍሪካን አርጊመንት የተባለው ድረገጽ በአርብ መስከረም 16/2016 ኤሮፓ ቆጣጥር እትሙ እንዳተተው የወቅቱን ያገሪቱ ጉጥንቅጥና ህዝባዊ ማዕበል ውስጥ መሆን ከጅማሬው ከመለከቱትና ከመከታተሉት መካከል እና ካገዛዙ ጋር አብረው የነበሩት ጁነዲን ሳዶም ብዙም እንደማይደነቁ ይልቁንም የኦሮሚያም ሆነ የአማራ ብሔር ተወላጆችን ያነሷቸው ህዝባዊ እንብተኝነት ስርዓቱ የቀፈቀፈው ዜጎችን የመጨቆንና የማግለል ውጤት ሲሆን ክስተቱም ሊሆን እንደሚችል ብዙም ትንበያ አያሻውም ነበር ብለዋል አቶ ጁነዲን። አገዛዙን የሚዘውሩት የትግራይ ብሔር ተወላጆች በኦሮሚያ አሊያም በአማራ ተወላጆችም ሊጨፈለቁ ይችላል የሚል ስጋት የገባው ገዢው ስርዓትም በዜጎቹ ላይ የወሰዳቸውና እየወሰዳቸው ያለው ግድያና እስራቶችም ከወደቀበት አረንቋ ሊያወጡ ቢመስልም ማንም አገዛዝ ህዝቡን በጅምላ በመግደል እና በማሰር እድሜውን ለማራዘም አልተቻለውም ብለዋል። ከኢትዮጵያ ወደ ኬንያ በኋላም ወደ አሜሪካ ሳይሻገሩ እንዳልቀረ የሚተነበይላቸው አቶ ጁነዲን እንደ አውሮፓ አቆጣጠር በ1991 የወታደራዊ የደርግ ስርዓት የገረሰሱት የወያኔዎቹ አማጽያን ቡድኖችም ተመለከተው አብዛኛው ኢትዮጵያዊ ከዚህ በኋላ ኢትዮጵያ የሐዘን ማቋን አውልቃ ከእርስ በርስ ጦርነት እና ከድህነት አረንቋም ተላቃም በመትኩ ዲሞክራሲያዊና የብልጽግና ጎዳና ተጀምራለች የሚል ተስፋ ጥለው ነበርም ይላሉ። ይሁንና አመት ባልሞላ ጊዜ ውስጥም የሽግግር መንግስቱ ቁልፍ አጋር የነበረው የኦሮሞ ነጻ አውጪ ግንባር ኦነግ ተጠራርጎ እንዲወጣ ተደረገ። ኦነግም ዱርቤቴ አለ። ከሁለት አመታት በኋላም የኦጋዴን ነጻ አውጪ ግንባር እንደ ኦነግ ሁሉ ወደ ትጥቅ ትግሉ ገባ። ከኤርትራም ጋር እንደ አውሮፓ አቆጣጠር በ1998 በድንበር ይገባኛል ግጭት ስም አውዳሚ ጦርነት ተካሄደ። በአካባቢው የነበረው የሰላም አየርም ጨፈገገ። ይሁን እንጂ ህዝቡ ብሔራዊ አንድነቱን በተግባር አሳይቷል። ከአገዛዙም ጋር ቆሞ ነበረ። ብዙዎች ኢህአዴግ ከጦርነቱ መባቻ በኋላም ራሱን በማደስም የዲሞክራሲያዊ ስርዓትም ለመመስረት ምቹ አጋጣሚ ይሆንለታል የሚል ተስፋም ሰንቀው ነበረ። ነገር ግን ጦርነቱ በተቃራኒው በኢህአዴግ ውስጥ መሰነጣጠቅ ይዞ ብቅ አለ። የእነ አቶ መለስ ዜናዊ ቡድን ተቃራኒውን ማሸነፉን ከግማሽ በላይ አመራሩን ማባረሩን ባረጋገጠ ማግስት ከህወሓት ፓርቲ ውጪ ከሚገኙ ቡድኖች ጋር በመወገኑ አሁንም ለውጥ ይመጣል የሚሉ ተስፋ የሰነቁ ቁጥራቸው ቀላል አልነበረም። ይሁንና መለስ አጋጣሚውን የተጠቀሙበትም ለእውነተኛ ለውጥ ወይም ተሐድሶ ሳይሆን ጉልበታቸው እስኪያፈረጥሙ ድረስ ነበረ። አቶ መለስም ወደ ቀድሞ ተቀናቃኞቻቸውን የመኮርኮም የፖለቲካና የኢኮኖሚ ለውጦች አራማጆችን የማጥቃቱን ስራም ተያያዙት። ዛሬ አገሪቱ ውስጥ ጎልቶ የታየው የትግራይ ተወላጆች የበላይነትን መቃወም አዲስ ባይሆንም በ2005 አውሮፓ አቆጣጠር በተካሄደው የህዝብ እንደራሴዎች ምርጫ ላይ ህዝቡ በምርጫ ካርዱ አገዛዙን ክፉኛም ቀጥቶታል። አንዳንዶች ተቃዋሚዎችም በምርጫ ካርዳቸው አገዛዙን ቢያሸንፉትም የምርጫ መጭበርበር እንደተከሰተባቸው ይናገራሉ። ህዝቡ ድምጽ የተሰረቀ በማለቱና ቁጣውን በአገዛዙ ላይ በማሰማቱ መለስ ዜናዊ የኃይል እርምጃ እንዲወሰድ መመሪያም ሰጡ። በህዝቡና በተቃዋሚዎች ላይም በተወሰደው ዘግናኝ ጭፍጨፋ በመቶች የሚቆጠሩ ዜጎች ተገደሉ። አገዛዙ ወስጃለው ባለው ውስጣዊ ተሐድሶ ተስፋ የቆረጡ በርካታ የኦሮሚያ ብሔር ተወላጆች የሆኑት ወታደራዊ የጦር መኮንኖችም ወይም ጀነራሎች ወደ ኤርትራ በመኮብለል ኦነግንም ተቀላቀሉ። የአማራ ተወላጆች የሆኑ ጀነራሎችም ቢሆኑ የመፈንቅለ መንግስት ሙከራ አደረጉ በሚል ክስ ሳቢያም ወደ እስር ቤት ተወረወሩ። የበቀላው ዘመቻ በዚህ ብቻም አላበቃም። በሺህ የሚቆጠሩ ከፍተኛና መስመራዊ መኮንኖች የሆኑ የአማራና የኦሮሚያ ልጆችም ከስራ ገበታቸውም ተባረሩ። በአመራር ቁንጮ ላይ የነበረው የህወሓት አመራር በሌሎች ብሔሮች ላይ የነበረውን የጥርጣሬና የስጋት ደመናው ገዝፎ በኢኮኖሚው መልክ ተቃዋሚዎቹን ይረዳሉ ወይም ወግነዋል የተባሉ የኦሮሞ የአማራና የጉራጌ የመሳሰሉት ብሔር ተወላጆችም ያንቀሳቀሷቸው የነበሩ በርካታ የንግድ ተቋማት መንገዱን ለትግራይ ተወላጆች እንዲለቁ ተገደዱ። ባለሀብቶቹም
በሰበብ በአስባቡ ወደ ዘብጥያም ተወረወሩ። አገሪቱን ለ21 ዓመታት በአንድ አገዛዝ ቁንጮ ስር የመሩትና ስልጣን ሙጥኝ ብለው የነበሩት መለስ ዜናዊ እንደ አውሮፓ አቆጣጠር በ2012 ከዚህ ዓለም በድንገት በሞት ሲነጠቁ በዞች አገሪቱ ወደ አዲስ የለውጥ ጎዳና ልትሄድ ትችላለች ይሆናል የሚሉም ተስፋ ነበራቸው። እኔም ጨምሮ በአገዛዝ ውስጥ የነበርን ሰዎችም የዚህ ሐሳብ አራማጆች ነበርን። ይሁንና የለውጥ ሂደቱ የህዋት የበላይነትን ይሽራሽራል የሚል ስጋትና ጭንቀት የነበራቸው ባለስልጣናቱ ከኛ በተቃራኒው በመቆም በማቹ መለስ ፈንታም የዘር ሐረጋቸው ከትግራይ ውጪ የሆኑት ኃይለ ማርያም ደሳለኝን ቢሾማቸው ይህ አቀራረባቸው ውሎ ሳይደር አቶ ኃይለ ማርያም ስልጣን ሳይረከቡ የጠቅላይ ሚኒስተሩን ስልጣን ለመሸርሸር ሲባል 37 የሚጠጉ የትግራይ ተወላጆች የሚበዙበት ጀነራሎችን ሾሙ። አሻሻሙ ለጠቅላይ ሚኒስተሩና ለፕሬዝዳንቱ ስልጣን የሚሰጠው ህገ መንግስታዊ አንቀጽን የሚጣረስም ነበር። በዚህም አላበቁም። የጠቅላይ ሚኒስተሩ የስልጣን እጆችን ለማሳጠር ሲሉ የምክትል ጠቅላይ ሚኒስትሮችን ቁጥር ከአንድ ወደ 3 ከፍ በማድረግም ያንዳንዱ የሚኒስተሩ መስሪያ ቤት ተጠሪነቱ ለጠቅላይ ሚኒስተሩ መሆኑ ቀርቶ ለአዳዲሶቹ ጠቅላይ ሚኒስተሮች እንዲሆኑ ተደረገ። በሌላ በኩል ቁልፍ የሚባሉት የመከላከያ የደነቱና የውጭ ጉዳይ ሚኒስትር ቦታዎችን በትግራይ ልጆች እጅ እንዲቆዩ ተደረገ። ለአቶ ኃይለ ማርያም አያሌ ከፍተኛ አማካሪዎች ቢሾሙላቸው ሙሉ በሙሉ ማለት ይቻላል ሁሉም ከአንድ ወንዝ ከትግራይ የተቀዱ ነበሩ። ህዋት ከሁለት በተነጠቀ አውሮፓ ቁጥጥር 2001 አፈንግጠው የወጡት መካከለም አንዳንዶቹ አገዛዙን ዳግም ቢቀላቀሉም በተቃራኒ ጎራ የነበሩት እና የአንድ ፓርቲ መፈረጠምን የተቃወሙ እኔን ጨምሮ ካላፊነታቸው ዝቅ ብለው እንዲሰሩ አሊያም ካላፊነትም ተገፍተው እንዲወጡ ተደርገናል። ያቶ መለስ መሞትን ተከትሎ የተፈጠረው የስልጣን ክፍተትም ለሀገሪቱ የለውጥ አጋጣሚ ያመጣል ተብሎ ቢታመንም ህዋቶች መለስን የሚተካሰው በማጣታቸው ሀገሪቱ ወደ አደገኛ የቁልቁለት መንገድ እንድትሄድም አድርገዋታል። አመራሩ መካከል ተቃርኖ አደገም። በስተመጨረሻም ከትግራይ ብሔር ውጪ የሆኑ በርካታ የመንግስት ባለስልጣናትም አገዛዙ በውስጡ ይታደሳል የሚለው ተስፋቸውም ተሟጠጠ። ከተቃዋሚዎችና ከአክቲቪስቶች ጋርም መስራትን ተያዙትም። ከዚህና ከመሰል ችግሮች አኳያ በቅርቡ በአገሪቱ የታየው ችግር ብዙዎቻችንን የምንጠብቀው ስለነበረም አላስገረመንም። አገዛዙ በራሱ የመለወጥም ሆነ የመንግስታዊ መዋቅሩን የማሻሻል ፍላጎቱም የሌለው በመሆኑ ለዚች አገርና ለቀጠናው ህልውና ሲባል አገዛዙ ራሱን ለሽግግር ቢያመቻች መልካም ነው እላለሁ። ጀነዲን ሰዶ የቀድሞ የኦሮሚያ ክልላዊ መንግስት ፕሬዝዳንት፣ የትራንስፖርትና የኮሙኒኬሽን፣ የሳይንስ፣ የቴክኖሎጂ እንዲሁም የሲቪክ ሰርቪስ ሚኒስትር።